Hello. Hello. አቤት አስተልኝ መምህር ዘፈነ አቤት እና አስተልኝ እንደምን አሉ? ሶስት ጥያቄዎች አሉኝ። ስንት ጥያቄዎች? ሶስት ይሆናሉ ጥያቄዎች። ግን አንድ ጥያቄ የመጀመሪያውን ይጠይቁ። ሞክራለሁ። አንድ ጥያቄ ፈቅደው የመጀመሪያ ስለ ማማለድ ነው። አማላጅነት ነው። ከዚህ ውጪ ስለ ማማለድ የሚለው ቃል ከዚህ ውጪ ትርጉም አለ ወይ? እና እስቲ እና መልሱን ይነግሩኛል ማለት ከምን ውጪ ማማለድ ከዚህ ውጪ ሲሉ አማላጅ ማለት አንድ ሰው ወክሎ ወይም ያንድን ሰው አብዮት ታይዞ በሌላ ሰው ፊት ወይም በአምላክ ፊት የሚቀርብ ማለት ነው። ሰው ሁሉ ጊዜ በአንድ በከበረ ሰው ፊት ለመቅረብ ብቁ ሆኖ ካልመሰለው ወይም መብት ከሌለው በዚያ ሰው ፊት መቅረብ ማቅረብ የሚፈልገው ጥያቄ ሆነ ልመና ይዞ በርሱ ፈንታ የሚቆምለት ሰው ያስፈልጓል። ይህ አቀራረብ በአንድ በከበረ ሰው ፊት ለመቅረብ በመንፈልግበት ጊዜ ብቻ ሳይሆን በተለይ በእግዚአብሔር ፊት ለመቅረብ ህሊናችን ስለማይፈቅድልን በእግዚአብሔር ፊት ልመናችንን ሆነ ስለታችንን የሚያቀርብልን አማላጅ እንፈልጋለን። ለክርስቲያኖች ዋና መመሪያ የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ስለማማለድ መንደብል እንመጣለን። ይቅርታ አይነ ጌታ ላሳጥረው ካሳጠሩት ይሰሙኛል? ቆይ አንድ ጊዜ ስሙኝ እንጂ። እሺ አሁንም ያነቡልኝ እርሶ አማላጃችን ማን ነው ከሚል ፓምፕሌት ላይ ነው አይደለም? አዎ። እህ ትርጉም ትክክል ነው አይደለም? እሺ አሁን ጥያቄም እንደሆነ ስሙኛ። እሺ በደንብ ነው መስማውት። መጽሐፍ ቅዱስ ላይ እንደዚህ ይላል፣ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከለኛ አማላጅ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። ሁለተኛ በሮሜ 8:34 ደግሞ ስለ ክርስቶስ ሲናገር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ከዚህ ጥቅስ እንደምንረዳው ኢየሱስ አንዳንድ ሰዎች እንደሚሉት በስጋ በምድር ላይ በነበረ ጊዜ ብቻ ሳይሆን ያማለደው አሁንም ከሙታን ከተነሳ በኋላ ከአባቱ ጋር እንደሚማልድ መረዳት እንችላለን። የሞተው ይልቁንም ከሙታን የተነሳው ካለ በኋላ ያሁኑና የወደፊቱን ጊዜ ለማመልከት ስለኛ የሚያማልድ መሆኑን ያሳያል። አድርጉልኝ፣ ይቅርታ አድርጉልኝ፣ ጥያቄዎትን ተረድቻለሁ። አዎ ኬት እንዳነበቡትም ነግሬዎታለሁ። ስለዚህ እየተነጋገርን ብናደርገው አይሻል? እሺ በጣም ምክንያቱም ብዙ ሰዎች ይደውላሉ። አዎ ምንድነው እርሶ ጥያቄ? የኔ ጥያቄ ሮሜ ላይ 8:34 ምን ይላል? እሺ ከሙታንም ከተነሳ በኋላ እንደሚያማልድ እሺ ያሳያል። ያማልደው አይልም። እሺ አሁን እንግዲህ ልምጣለውት እንግዲህ አሁን ልምጣለውት። እሺ የትራክቱ መጀመሪያ ላይ ምን እንደሚል አንብቡልኝ። ሲጀምሩ አማላጅ ማን ነው? አማላጅ ማለት የሚለውን አንብቡልኝ። እሺ የመጀመሪያው አዎ አማላጅ ማለት አንድ ሰው ወክሎ ወይም ያንድ ሰው አቤቱታ ይዞ በሌላ ሰው ፊት ወይም በአምላክ ፊት የሚቀርብ ማለት ነው። ትክክል። እንግዲህ አሁን ቆይ እዚች ጋር ላቆሙት እንድንሰማው ፈልጋለሁ። እሺ ምክንያቱም እኔና እርሶ እንደሞ ሰው ይሰማን የለ? አዎ መልካም። እሺ አሁን ከሱ ጋር ሲነግሩኝ አማላጅ ማለት አንድን ሰው ወክሎ ወይም ያንድን ሰው አቤቱታ ይዞ በማፊት የሚቀርብ ማለት ነው ያሉኝ። በማፊት የሚቀርብ ነው አሉኝ። አማላጅ ማለት ያንድን ሰው አቤቱታ ወይም ደግሞ ልመና ይዞ በማፊት የሚቀርብ ነው ያሉኝ። በእግዚአብሔር ፊት ለመቅረብ ህሊናችን አይፈቅድልን። እሱ ሁለተኛው ነጥብ ነው። እርሶ ትራክቱን እያዩት፣ እኔ ሳላየው ነጥቡን እያወቅነው ነው ያለነው። አሁን የምጠይቆት መጀመሪያ ላይ ያለውን ነው። አማላጅ ማለት አንድን ሰው ወክሎ ወይም በሌላ ሰው ፊት ወይም በአምላክ ፊት በማፊት አሁን እሱን ነው የፈለኩት። በእግዚአብሔር ፊት የተጻፈውን አንብቡልኝ። በእግዚአብሔር ፊት ለመቅረብ ቆይ እንጂ የውሎት የነጌታ ላምብብ። እሺ ላምብብ እንደገና። እሺ መጀመሪያ ያለችውን ብቻ ነው የምፈልገው። አማላጅ ማለት አንድ ሰው ወክሎ ወይም ያንድን ሰው አቤቱታ ይዞ በሌላ ሰው ፊት ወይም በአምላክ ኦር ሌላ አለ ወይም በአምላክ ፊት የሚቀርብ ማለት ነው። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እንስማማለን። እኔ እና እርሶ ተስማምተናል አሁን። እሺ አማላጅ ማለት ልክ ነዎት፣ በአምላክ ፊት የሚቀርብ ማለት ነው። አዎ መልካም። ደግሞ ቀጥሉ። አሁን በተለይም ህሊናችን በማፊት መቆም ስለማይችል የሚለውን ቀጥሉልኝ። በእግዚአብሔር ፊት ልመናችንን ሆነ ስለታችን የሚያቀርብልን አማላጅ ስለምንፈልግ። መልካም። አሁን እንግዲህ እዚህ ላይ እንቁም እኔና እርሶ። እሺ ምክንያቱም እስካሁን ባለው ነገር ላይ ተስማምተናል አይደለም? አዎ አማላጅ ማለት
የሰውን አቤቱ ታይዞ ልመናን ይዞ ማፊት የሚቀርብ ማለት ነው። አዎ አምላክ ፊት አይደለም? አዎ ከዛ ቀጠለና ደግሞ ህሊናችን በእግዚአብሔር ፊት መቆም ስለማይችል ምን እንፈልጋለን አለን? አማላጅ እንፈልጋለን በማፊት ለመቆም በእግዚአብሔር ፊት ለመቆም። አንድ ነገር እንዲረዱልኝ እንፈልጋው ክርስቶስን አማላጅ ስናደርገው ፍጹም አምላክ ፍጹም ሰው ስለነበረ አባት ወልድ መጥቶ በስጋ ስለሞተ ከእግዚአብሔር ጋር ያስታረቀን መካከለኛ ሆኖ ወልድ ነው። ስለዚህ ሮሜን ለምን ሮሜ ላይ እንመጣለን? እሱን እንመጣለን አይደለም? ሮሜ ላይ እንደዚህ ይላል። እሱን እንመጣለን 34 እሱን እንመጣለን። እሺ መጀመሪያ ልጠይቆት እንግዲህ አሁን ደግሞ ልጠይቆት እስካሁን ጠይቀውኛል። በእግዚአብሔር ቤት ፊት ለምን መልካም ነው አሁን ልጠይቆት እኔ። እሺ ስንት አምላክ አለ? ስንት አምላክ አለ? አባት ይቅርታ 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 አንድ አምላክ ሶስት ይቅርታ ስንት አምላክ አለ? እሺ ስንት አምላክ አለ? አንድ አምላክ አብ ወልድ መንፈስ ቅዱስ አይደለም? አዎ አብ ወልድ መንፈስ ቅዱስ ሲሉ አብ ወልድ መንፈስ ቅዱስ ምንድነው? አንድም ሶስትም ናቸው። አብ ወልድ መንፈስ ቅዱስ ማለት አብ አባ መልካ አሁን እንግዲህ አሁን እንነጋገር። ኦኬ አንድ አምላክ አለ አይደለም? አዎ አማላጅ ማለት ወደ ማይ የሚሄድ ነው። አማላጅ ማለት ክርስቶስን ማሳነሳችን አይደለም። ይቅርታ እኔ የምጠይቆትና እርሶ የሚነግሩኝ አልተስማማንም። አንድ አምላክ አለ ብለውኛል። አማላጅ ማለት መካከለኛ ባጭር ትርጉም እንዴት ነው ነገሩ? ባጭር ትርጉም ይቅርታ፣ ለአማርኛ እንትን ገለጻ በጣም ይቅርታ። ይቅርታ እኔ የምጠይቆት ምንድነው መሰሎት? አማላጅ ማለት መካከለኛ ማለት ነው። ስንት አምላክ አለ ነው ያልኩት እኔ? አንድ አምላክ። እሺ እንግዲያው ሮሜ 9:5 አንብቡልኝ። ሮሜ 9:5 ካላነበቡ እኔ ላንብብሎት። እሺ ላንብብሎት እኔ? አዎ ግን ከዛ በፊት ይሄንን ይመልሱልኛ እዛ ከመሄዳችን በፊት ልመልስሎት እኮ ነው። ይስሙኝ፣ አባቶቻችንም ለነርሱ ናቸውና ከነርሱም ክርስቶስ በስጋ መጣ። አዎ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለዚህ ኢየሱስ ምንድነው? አምላክ ነው። አንደኛ ዮሐንስ 5:20 ላይ ልሰዶት። አንደኛ ዮሐንስ 5:20 ማውጣት ይችላሉ መጽሐፎትን? ይቅርታ አድርግልኝና ይሄንን ጨርሰን ወደዛ እንሄዳለና። ቆንጆ። መጀመሪያ እኮ ያለነው ሮሜ 8:34 ልመጣልዎት ነው። ወደዛ ልመጣልዎት ነው። አዎ አንደኛ ዮሐንስ 5:20 ላይ ምን ይላል? አንደኛ ዮሐንስ 5:20 ላይ ደግሞ እንዲህ የሚል ያገኛሉ፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን፣ እውነተኛም በሆነው በርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ አንድ አምላክ አለ ብለናል አይደለም? ይሄ አምላክ ኢየሱስ ክርስቶስ ነው። አሜን አሜን። ጥሩ፣ እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ሮሜ 9:5 ላይ ወዳለው እንምጣ፣ ወደ ጥያቄዎት ላይ። ሮሜ 8:34 ነው ያልኩት። እሺ ሮሜ 8:34 ላይ ይቅርታ ይነ ጌታ፣ ሮሜ 8:34 ላይ ምን የሚል ቃል ነው ያለው? በሮሜ 8:34 ደግሞ ስለ ክርስቶስ ሲናገር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። መልካም። እሺ አሁን እንግዲህ የሚያደምጡኝ ልብ ብለው ነው። አንደኛ ይሄንን ቃል በሚያነቡበት ሰዓት ልብ ብለው አማርኛው ምን እንደሚል ይመልከቱ። ከላይ እግዚአብሔር አምላክ እነሆ የመረጣቸውን ማን ይከሳቸዋል? የሚያጽድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እያለ መጥቶ የሚማልደው የሚል ነው። ድንገት አጋጣሚ ላይብረሪ መሄድ ከቻሉ የተለያዩ መጻሕፍትን መመልከት ከቻሉ እስቲ ከ1940 ዓመተ ምሕረት በፊት የተጻፉ መጽሐፍ ቅዱሳትን ይመልከቱ። ከ1940 ዓመተ ዓለም በፊት የተጻፉ መጽሐፍ ቅዱስን ይመልከቱ። አሁን ለመከራከር ሳይሆን ጊዜ ሰጥቼዎታለሁ። ቆይ አልመለስኩም ገና። ቆይ ገና አልዘጋሁም። አረ ገና መቼ። ስለዚህ እነዚህን መጽሐፍት ልብ ብለው ይመርምሯቸው። እዛ ላይ የሚያገኙት ምንድነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚፈርደው ክርስቶስ ኢየሱስ ነው የሚል ያገኛሉ። ይሄንን እንግዲህ ሰጥቼዎታለሁ።
ተመልከቱና ሌላ ግጄ ደግሞ አላገኘሁም ቆይ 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 ገናነኝ ንጌታ ይሄንን ይመለከታሉ ስለዚህ እኔ ደግሞ አሁንኛ ደግሞ በትምርታችን ምንድነው ክርስቶስ ወደዚህ መጣ አዳኛችን እርሱ ነው ከሱ በስተቀር አዳኝ የለም መጥቶ ህይወት ሰጠን ሁላችንንም አዳነን አስታረቀን ከራሱ ጋራ የማስታረቅን አገልግሎት ደግሞ ለቅዱሳን ሰጥቶ ሄደ እንላለን ይሄንን ደግሞ የሚመለከቱበት ሁለተኛ ቆሮንቶስ 5:20 ነው ሁለተኛ ቆሮንቶስ 5:20 ላይ የሚናገረው ምንድነው ሐዋርያው ቅዱስ ጳውሎስ እንዲህ ይላል ምክንያቱም ልብ ብለን እንድናየው ነው ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል ነው ሁሉ አዲስ ሆኗል ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር እንሆ ነው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይሄ ሐላፊ ጊዜን መቼን ያችን የቀራኔውን መስቀል አዎ ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር በእኛም የማስታረቅን ቃል አኖረ ይላል እንግዲህ ይሄ እኛ ክርስቶስ አስታርቆናል ልክ ነው አድኖናል ልክ ነው አምላካችን ነው ትክክል አምላካችን ከሆነ እንግዲህ አማላጅ ማለት ወደ አምላክ ይሄዳል ካልን እሱ ብቻ ነው አምላክ አንድ አምላክ ነው ካልን ወደሱ ነው ሰዎች የሚሄዱት አሁን እኔ አንድ ጥያቄ ለጠይቆት የኔ ልጨርሳ መምህር ዘበነ እሺ የኔ ልጨርስ እሺ እሺ ዮሐንስ 14 የመጨረሻ ቆይ ልጨርስ እሺ እኔ መንገድና ህይወት ነኝ በኔ በቀር ወደ አብ የሚመጣ የለም ይላል በኔ በቀር በመላእኩ አላለም በኔ በቀር ወደ አብ የሚመጣ የለም በሩ በሌላ በኩል ደግሞ ዮሐንስ 19 ላይ በሩ ነኝ አለ በኔ የሚገባ ቢኖር እሱ ይድናል በኔ የሚገባ ቢኖር በሩ ነኝ አለ ሌላ በር አላለም ሌላ አርካን ሰማታት አለ መልካም በሩ በኔ ነኝ በኔ የሚገባ ቢኖር ይድናል እሺ በር የሚለውን እንግዲህ የራስዎትን ትርጉም ሰጥተውታል አይደለም መጽሐፍ ቅዱስ ይዘዋል አው በሩ ነኝ በሩ ሌላ ትርጉም ያለው አይመስለኝም በሩ ነኝ በኔ የሚገባ ቢኖር መጽሐፍ ቅዱስ ይዘዋል አው አሁን ያነበቡልኝ የቱ ነው በኔ በቀር ወደ አብ የሚመጣ የለም የሚለው ስንት ላይ ያነበቡልኝ ወንጌል 10:9 ላይ ዮሐንስ ወንጌል 10:9 ላይ ያነበቡት መልካም በኔ በቀር ወደ አብ የሚመጣ የለም እኔ መንገድና እውነት ህይወትም ነኝ የሚለው እሱን እንግዳው ይበልጥ የሚያገኙት ዮሐንስ 14:6 ላይ ነው አይ 14:6 እኔ ያልኩ ምንድነው በሩ በኔ በኩል ነው የሚለው ዮሐንስ 10:9 በኔ በቀር እኔ መንገድና እውነት ህይወት ነኝ በኔ በቀር ወደ አብ የሚመጣ የለም የሚለው ዮሐንስ 14:6 ነው 14:6 አዎ አሁን እንግዲህ ይሰሙኛል እሺ መልካም ከአብ ከወልድ ከመንፈስ ቅዱስ የትኛው ነው የሚማልደው እዚህ ጋር ግልጽ ሊሆንልን የሚገባ ጥያቄን ይመልሱልኝ ጥያቄን ይመልሱልኝ አንደርስታንድ መደራረግ አለብና እሺ ቆይ ልንገሮት ማላጅ ነው ስንል ከአብና ከመንፈስ ቅዱስ ስናሳንሰው አይደለም ወልድ አምላክ ነው እንደሱ አይደለም ጥያቄ እኔ እንግዲህ መጥቶ የሞተው ወልድ ስለሆነ ከአብ ጋር ሊያስታርቀን የሚችል ይቅርታ እኔ ነኝ በኔ የሚገባ ቢኖር ይቅርታ አድርጉልኝ የኔ ጌታ ብዙ ሰዎች ይሰሙናል እሺ ስለዚህ መጽሐፍ ቅዱሶትን ይግለጡ መጀመሪያ ከዛ መጽሐፎትን አዘጋጁና ፊቶት እኔ የምጠይቀው መልስ መልሱልኝ እሺ ከአብ ከወልድ ከመንፈስ ቅዱስ ማን ነው የሚያማልደን ካብ ማን ነው እርሶ አማላጅ የሚሉት ማን ነው ካብ ኮል ለመፈ ለምን ትራክቱን አይመለከቱት ትራክቱን ቀድም ያነበቡልኝ ይቅርታ ቀድም ያነበቡት የውሉት ወልድ በስጋ መጥቶ የሞተው ወልድ ነው ስለዚህ መካከለኛው ወልድ ማለት ከአብ ማሳነሳችን አይደለም በስጋ መጥቶ የሞተው ስለሆነ ወልድ ነው የሚያስታርቀን መካከለኛ ወልድ ነው እሺ ትራክቶት መጨረሻ ላይ እሺ ወደ ሌላው ጥያቄ ልይ ደሞ መቼ ይሄንን ሳንነጋገር ማናልፈም የኔ ጌታ አው ትራክቶት መጨረሻ ላይ ያነበቡልኝ ላይ መምር ዘበን አማላጃችን እሺ ይሄንን መልስልኛ እሺ እኔ ነኝ ጠያቂ አይደለ እሺ የኔ ጌታ እኔም ጠይቆታለሁ መብት ሁለታችንም አለን አው እሺ ስማኛ እኔ ነኝ ጠያቂ አይደለ እሺ እሺ የኔ ጌታ እኔ መንገድና እውነትም ህይወትም ነኝ በኔ በቀር ወደ አብ የሚመጣ የለም በኔ በቀር አለ ዮሐንስ 14:6 በሌላ በኩል ደግሞ ዮሐንስ 10:9 ላይ
በሩ እኔ ነኝ በእኔ የሚገባ ቢኖር እሱ ይድናል እሺ የሚድነው በእኔ በኩል የሚገባ ነው እሺ ነገታ ሰማውት አይደለም እኔ እሺ እኔ እንደምወስቲ ስሙኝ አዎ እዚ ላይ እንነጋገር ወይስቲ እኔ ቀደም ነገር ለምሳሌ ነገር ይወታለሁ ኬት አንብበው እንደጠየቁኝ አይደለም አዎ አሁንም ያንን ከተመሩበት ያንን ያነበቡት ንባብ መጨረሻ ላይ አማላጃችን ማን ነው የሚል መልስ ያስቀምጣል እሱ ላይ እኔ አማላጃችን አማላጅ ማለት መካከለኛ ሆነ ወልድ ነው የሞተው ስለዚህ ወልድ በእግዚአብሔርና በእኛ ማከለ መጥቶ የሞተው እሱ ስለሆነ አስታራቂያችን ወልድ ነው እሺ የሚያማልደው በትክክለኛ ይነግሩኛል እንግዲህ ለምን ብዙ ነገር ሳይዘረዝሩ ከአብ ከወልድ ከመንፈስ ቅዱስ ማን ነው የሚያማልደው አብ ከወልድ ከመንፈስ ወልድ እኮ አልኩኝ ወልድ ኢየሱስ ነው አይደል የሚያማልደው ሮሜ 8:26 ላይ መጽሐፍ ቅዱስውን ያውጡልኝ ሮሜ 8:26 ላይ ኦኬ ሮሜ 8:26 አንብቡልኝ እስቲ ነገታ እንደዚህ ይላል እሺ እንግዲህ ደግሞ መንፈስ ድካማችን ያግዛል እንዴት እንድንጸልይ እንደሚገባን እናውቃለን ይላል ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል እናውቃለን አይልም ነገታ በደንብ አንብቡልኝ እናውቅምና ነገር አናውቅምና አናውቅም ሶሪ አም ሶሪ አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል ያ ማለት መንፈስ ቅዱስ እሺ መንፈስ ቅዱስም ይማልዳል ማለት ነው ንባቡ ስለተጻፈ ኖ ለምን መንፈስ ማለት እንዴ ቆይ ማብራሪያ እንዳይሰጡ ይማልድልናል ይላል ቀድም እዛ ጋር አግኝተዋል አይደል ይማልዳል የሚል አሁን እዚህ ጋር ደግሞ መንፈስ ቅዱስ ይማልዳል የሚል አግኝተዋል ስለዚህ ስለተጻፈ አሁን ይማልዳል ማለት አለ ቦታ ኖ ለምን የሚማልደው ወልድ ነው በስጋ መጥቶ ይሄንን ምን ሊያረጉት ነው በስጋ መጥቶ ያስታረቀ ወልድ ነው ሌላ ደግሞ ጥቅስ ልስጥዎት አድርጎ አስቀምጧል እኮ አሁን ያከራክረን ነገር የለም እሺ ይሄም ግልጽ ነው መንፈስ ቅዱስ ይማልድልናል ይላል ግልጽ ነው ሌላው ደግሞ ልስጥዎት እቺንም ይግለጽልን ወደ ሚቀጥለው ጥያቄ ልይ ቆይ የነጌታ ኤርሚያስ 7:25 ላይ ደግሞ አንብቡልኝ ኤርሚያስ 7:25 ሄሎ እኔ ጌታ ይሰሙኛል እሺ እንግዲህ ዘክተውታል ስልኩን ወደሚቀጥለው እንሄዳለን ወገኖቼ በአጠቃላይ ግን አሁን እዚህ ላይ የምትመለከቱት አንድ ነገር አለ ምንድነው እሱ ቃላቱ ተጽፈዋል ሮሜ 8:34 ላይ አብይማልዳል ይላል ሮሜ 8:26 ላይ ደግሞ እንደዚሁ መንፈስ ቅዱስ ይማልዳል ይላል ኤርሚያስ 7:25 ላይ ደግሞ እግዚአብሔር በየለቱ ማልዳለሁ ይላል ስለዚህ ይማልዳል ተብሎ ስለተጻፈ ብቻ ይማልዳል ማለት አይደለም ትርጉሙን መረዳት ያስፈልጋል እኛ አምላክ ነው እነሆ ኢየሱስ ወደ አምላክ ደግሞ አማላጅነት ይዘው የሚሄዱ ቅዱሳን ናቸው እንጂ ራሱ አምላክ ከሆነ አማላጅ አያስፈልገውም ዳኛው ራሱ ነው ራሱ ዳኛው ከሆነ ወደሱ የሚመጡት ደግሞ ቅዱሳን ሌላ ናቸው እነሱንም መጽሐፍ ቅዱስ ቁልጭ አድርጎ ስለነገረን እምትመለከቱት ሁሉ ይሄንን ነው እምታውት ሁሉ ይሄንን ነው በኔ በቀር ወደ አብ የሚመጣ የለም ማለት ክርስቶስ እዚህ ምድር ላይ መጥቶ የሰራልንን ሥራ ሁሉ የሚሰራ ሰው ይድናል ለምሳሌ ዮሐንስ 14:6ን ሰው ተመልክቶ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ተብሎ ስለተጻፈ ያንን ቃል ይዞ አብ ከሳበው በቀር ስለሚል ስለዚህ የሚስብ እነሆ ወደ እኔ ይመጣል ብሎ ኢየሱስ ክርስቶስ እንዲሁ በዮሐንስ ወንጌል 6:44 ላይ ታያላችሁ አብ ከሳበው በቀር ስላለ አብ አማላጅ ነው ማለት አይደለም እዛኛውም ላይ ስትመለከቱ በኔ በቀር ወደ አብ የሚመጣ የለም ካለ ኢየሱስ አማላጅ ነው ማለት አይደለም ኢየሱስ ክርስቶስ አምላክ ነው በመስቀሉ ሁላችንን አድኗል አስታርቋል ስለዚህ እነዚህ አማላጆች የሚባሉት ምንድናቸው ቅዱሳን ናቸው ይሄንን ደግሞ ቅድም ወንድማችን ያነበበውን ትራክት ደግሞ በሚመለከት ሙሉ ትምርቱን ስለሰጠሁበት አሁንም ደግሞ ሰኞ የመጣችሁ መማር የምትችሉ ወይም እሁድ በደብረገነት ወይም አርባር እዛ ላይ በሰፊው እያብራራን እናየዋለን ለማንኛውም ኢየሱስ ክርስቶስ አምላክ ነው ወንድሜ ግን ስልኮን ዘግተው በመሄዶ ትንሽ እንትን ብለናል ምንም አይደለም እንግዲህ ድምጹ ስለሚሰማውት ብቻ ባሉበት እውነትን እንዲይዙልን እንፈልጋለን እግዚአብሔር ይሁላችንም አይምሮ ብሩህ ያድርግልን